እዛውኔ ከናት አባቴ ጋር ከመጥቶን ለናት አባቴናና ዘብቁምላት እናት አገሪን ወደዳት ለናት አገሪው ባንድራውን መተከፋ አርግልን ከኔ ጋር መከላከያ ውስጥ ግቡ የሚያኮራ ተቋም ነው አሁን ለሀገራችን ለህዝባችን የደረሰው እሱ ነው ልዩ ኃይል ተከላከሉ አሁን ስልጣና እየተሰጠ ነው አይቆምም በገፍ አሁን ብዙ ማይተኙልን ጠላቶች አሉ ስለዚህ መከላከያ ውስጥ መከላከል አለባችሁ ጠላቶቻችን ዋናው ጠላት የኢትዮጵያ ጠላት ቁጥር አንድ ጠላት የትግራይ ወራሪ ኃይል ቁጥር ሁለት ቁጥር ሶስት ቁጥር አራት አሉ አሉ አይደል ስለዚህ መከላከያን ማጠናከር ይኖርብን ልዩ ኃይልን ማጠናከር ነው አገሪን በጣም የምትወዳት ከሆነ በሞራን ሳይሆን እዛው ሆነ መጤ እዚህ ጋር በመሳሪያ በጀግንነት ለእናት ሀገራችሁ ኑ የእናት ሀገራችሁን ጥሪ ተቀበሉ የሚያስደንቅ ጀግንነት እየተፈጸመናል የሚያኮራ ሰራው የጫፉ የሚያኮራው ጫፍ መከላከያ ሰራዊትና ልዩ ኃይል መመዝገብ ነው እኔ ነገና ዛሬ ወጣቱ ሁኔታውን የሚያሟላው ተመዝግቦ ወደ ስልጣና መግባት አለበት በጣም ትልቅ ኩራት የሚሰማኝ ዛሬም ነገ ለሀገሪ ሲል ሰዋለው ጎበዝ አፊት ተሰለፍ አፊት ለመሰለፍ ደግሞ ሰልጥኑ የት ነው መሰለጥኑ መከላከያና ደረጃውን የተጠበቀ ስልጣና በመከላከያና በልዩ ኃይል ነው የሚሰጠው እነሱ ተቀላቀሉ